ጤና ይስጥልን የተከበራችሁ ተመልካቾች፣ ይህ ኢትዮ ፎረም ነው። ኢትዮ ፎረም በየሳምንቱ በዚህ ሰዓት ወደ ተመልካቾች ሲደርስ የነበረ ፕሮግራም እንደነበረ ይታወቃል። ነገር ግን ላለፉት 8 ሳምንታት ወደ ተመልካቾች መድረስ አልቻለም። ለዚህም የተለያዩ ምክንያቶች ማንሳት ይቻላል። ሁሉም አብዛኞቻችሁ ተመልካቾች ይህን ጉዳይ ተረዱታላችሁ ብዬ ተስፋ አደርጋለሁ። በተለያዩ ምክንያቶች ያልተላለፈው ፕሮግራም ዛሬ የመጨረሻውን የኢትዮ ፎረም ፕሮግራም ይዤ ቀርብ ያለው ያየሰውሽ መልስ ነኝ። አብራችሁኝ እንድትቆዩ ለሚቀጥለው 1 ሰዓት በአክብሮት ጋብዛለሁ። የዛሬው እንግዳይ ጋዜጠኛ የነበሩና በኋላ ላይ የፖለቲካ ሳይንቲስትነት ላይ የተሰማሩ የፕሮፌሰር ናቸው። የመጀመሪያ ዲግሪያቸውን በ1974 ከካናዳ ሲሞን ፍራንሰር ዩኒቨርሲቲ በፖለቲካ ሳይንስና ሶሺዮሎጂ የሰሩ፣ ሁለተኛ ዲግሪያቸውን እዛው ካናዳ ከቪክቶሪያ ዩኒቨርሲቲ እነዚሁ በፐብሊክ አድሚኒስትሬሽን የጨረሱ፣ የዶክተሬት ዲግሪያቸውን የፖለቲካ ሳይንስ በመማር በሲሞን ፍራንሰር ዩኒቨርሲቲ በ1995 እንደ አውሮፓውያን አቆጣጠር የጨረሱ ፕሮፌሰር ናቸው። የዶክተሬት ዲግሪያቸውን የሰሩት ደግሞ ፒዛንት ሪቮሉሽን ኢን ኢትዮጵያ በሚል የገበሬዎች አመጽ በኢትዮጵያ የገበሬዎች አብዮት በኢትዮጵያ ምን ይመስል እንደነበረ በተለይም የ17 ዓመቱን የትጥቅ ትግል ቆይታ መነሻ አድርገው የሰሩት ጥናት አለ። ለዛሬ እንግድነታችን ዋና ምክንያትም ይህንኑ ይሆናል። በርካታ ጽሁፎችን ከብዙ የምስራቅ አፍሪካና የኢትዮጵያ ጉዳዮች ተመራማሪ ምሁራን ጋር አሳትመዋል። በአዲስ አበባ ዩኒቨርሲቲና በሌሎች በካናዳ ውስጥ በሚገኙ ዩኒቨርሲቲዎች ፕሮፌሰር ሆነው ሰርተዋል። ፕሮፌሰር ጆን ያንግ ናቸው የዛሬው እንግዳችን። ከሳቸው ጋር የሚኖረኝ ቆይታ እንድትከታተሉ በአክብሮት ጋብዛለሁ። በድጋሚ መልካም ቆይታ። ታንኪዩ ፕሮፌሰር፣ ለፕሮግራሚ እንግዳ ስለሆኑ አመሰግናለሁ። ፕሮፌሰር አመሰግናለሁ እንግዳ እንደሆነ ስለመረጥከኝ። when you came in Ethiopia እስኪ ወደ ኢትዮጵያ ለመጀመሪያ ጊዜ የመጡበትን አጋጣሚ በማንሳት ጥያቄውን እንጀምር። መቼና በምን አጋጣሚ ነበር ወደ ኢትዮጵያ ለመጀመሪያ ጊዜ የመጡት? I was working as a journalist for a local newspaper in Khartoum. So yes, and as you know, in that period there was a large number of Ethiopians. በካርቱም ጋዜጠኛ ነበርኩ። በሱዳን ዋና ከተማ የሚታተም ጋዜጣ ነበረኝ። በዚህ ስራ አማካኝነት በሱዳን የሚኖሩ በርካታ ኢትዮጵያውያንን ለማግኘት አጋጣሚው ነበረኝ። ሁሉም መንግስትን ለመጣል የሚዋጉ ሁሉም አማጽያን በካርቱም ቢሮ ነበራቸው። ጀብሃ፣ ሻቢያ፣ ህወሓት፣ ኦነግ እነዚህ ሁሉ በካርቱም የፖለቲካ ቢሮ ነበራቸው። ያኔ ደግሞ እኔም እንዳንተ ጋዜጠኛ ነበርኩ። የፖለቲካ ጋዜጠኝነትም ዋነኛ ስራዬ ስለነበር እነዚህ ድርጅቶችን የማግኘት እድል ነበረኝ። ከዚህ በፊት ስለ ትግራይም ሆነ ስለ መላው ኢትዮጵያ የማውቀው አልነበረም። Into the liberated territories of Tigray in 1988. how was your relation with ከትጥቅ ትግል ተሳታፊዎች ጋር ካርቱም ላይ የነበሩት ግንኙነት እንዴት ያለ እንደነበር ማስታወስ እንችል ይሆን? ማለቴ ተገባቦታችሁን ያስታውሱኝ እስኪ። ምክንያቱም የተለያየ ዓላማ ያላቸውን የፖለቲካ ድርጅቶች መቅረብ ቀላል አይመስለኝም። Look for the newspapers because they wanted to get favorable publicity. They wanted people to know about their struggle. በወቅቱ አንባቢዎቻችን ስለ ትጥቅ ትግል ማወቅ ይፈልጉ ነበር። በዚህ ጉዳይ ላይ ዕውቀት ያላቸው ሰዎች ጥቂት ናቸው። ለምሳሌ የህወሓትን ብንወስድ ሰፊ የገበሬዎች አመጽ እየመራ ቢሆንም በሚገባው ልክ ታውቋል ማለት አይቻልም። በ1980 ዓመተ ምህረት ህወሓት መላ ትግራይን የተቆጣጠረበት ጊዜ ነበር ከመቀሌ በቀር። ይህ ለጋዜጠኞች በሙሉ ትልቅ ዜና ነበር። ከዚህም በርካታ ጋዜጠኞች በሽሬ፣ በአክሱም፣ በአድዋ፣ በአዲግራትና በውቅሮ እየመጣን መዘገብ ጀመር። So they could take journalists all around. So we went to Endasalasi, Aksum, Adwa, Adigrat, and as far south as Wukro. but you are from imperialist world? እርስዎ ከኢምፔሪያሊስት ዓለም ለዛውም ከካናዳ የመጡ ነው። Yes, I guess you could call it imperialist world. how ታዲያ ይህንን ተቃርኖ እንዴት አስተካከሉት? ማለቴ እርስዎ የመጡት የቀኝ ዘመም ርዕዮትን ከሚያቀነቅነው ኢምፔሪያሊስት ዓለም ነው። እዚህ ካሄደ የነበረው ደግሞ ሶሻሊስታዊ ንቅናቄ ነው። Well, there was no contradiction on my part as an individual. I mean, I can be from the imperialist world. ይህ በእኔ የግል አቋም ላይ ተቃርኖ አልነበረውም። በእርግጥ ከኢምፔሪያሊስት ዓለም የመጣው ሰው ነኝ። ይህ ማለት ግን ኢምፔሪያሊዝምን እደግፋለሁ ማለት አይደለም። የኔ ፖለቲካ ቅኝት ግራ ዘመም ነው። ህወሓትን ስለማጥናት ያሰብኩትም በዚህ መነሻ ነው። በዚህም ምክንያት በእኔና በትግራይ ፖለቲከኞች መካከል ርዕዮተ ዓለማዊ ልዩነት አልነበረም። Between myself and the Tigrayans in terms of the politics or understanding them. can you say that Professor John Yang was ስለዚህ ፕሮፌሰር ያንግን ከኢምፔሪያሊስት ዓለም የመጡ ሶሻሊስት ሰው ማለት እንችል ይሆን? You could say that if you want. I wouldn't object. which is good. በትክክል ገልጸዋል።
So you communicate with the መልካም እንደነገሩኝ በወቅቱ ከኤርትራም ሆነ ከኢትዮጵያ በርከት ያሉ የፖለቲካ ድርጅቶች በካርቱም ነበሩ። ከነዚህ ድርጅቶች ሁሉ ህወሓትን ለማጥናት ለምን መረጡ? በእርግጥ ይህ በአጋጣሚ የሆነ ነገር ነው። በወቅቱ ጥልቀት ባለው ሁኔታ ፖለቲካ እንረዳለሁ ማለት አልችልም። ግን በትግራይ ትጥቅ ትግል ላይ ጥናት እንዳደርግ ገፋፋኝ ሁኔታ በአጋጣሚ የተፈጠረ ነው። በወቅቱ ሻዕቢያ በዓለም አቀፍ ሚዲያ ብዙ ይታወቃል። ህወሓት በአንጻሩ እዚህ ግባ የሚባል ሽፋን አልተሰጠውም ነበር። በ1980 በርካታ ግዛቶችን ተቆጣጥሮ የሚዲያው ሽፋን አነስተኛ መሆን አስገራሚ ነበር። የህወሓት ሰዎች የዓለም አቀፍ ማህበረሰቡን በጥርጣሬ ያዩ ስለነበርም ይመስለኛል። ሻዕቢያ ግን የተሻለ ፕሮፓጋንዳ ስራና ዓለም አቀፍ ግንኙነት ያከናውን ነበር። በዚህም ብዙ ሰው እንዲያውቁ አድርጎታል። በዚህ መሃል እንደ ዕድል ሆኖ የህወሓት ሰዎችን አገኘሁ። ጥናቱን ለማጥናትም ይህንን ክፍተት ተጠቀምኩበት። But as I say, I mean, it was more by chance that I started meeting these people. But then there were problems. But you mentioned on your book. ለዚህ ነዋ በመጽሐፍ ውስጥ ሻዕቢያ ከህወሓት የበለጠ የፕሮፓጋንዳ ሰራዊት አለው ብለው የጻፉት። Yeah, that's what I'm saying. So the EPLF was known much more internationally than the TPLF at that time. አዎ እሱን ነው እያወራሁ ያለሁት። በወቅቱ ሻዕቢያ ከህወሓት በላይ ይታወቅ ነበር። በዚህ ሁኔታ ያልተጠናውንና ትኩረት ያላገኘውን ህወሓትን ወደ መከታተል ገባሁ። We're always very active in Sudan. So while I went into Ethiopia and Tigray in 1988, in 1989 I didn't. And that wasn't my choice. That was the choice of the intelligence services. Let's back to your relation with TPLF. ከህወሓት ጋር ወደ ነበረውት ግንኙነት እንመለስ። ወደ ትግራይ ሲመጡ ያገኙት የመጀመሪያው የህወሓት ሰው ማን እንደነበር ያስታውሳሉ? Well, I can tell you a very funny story about the first people I met. And again, appreciate that I really didn't know who these people were at all. I knew a couple of names and that was it. እዚህ ጋር አንድ አስቂኝ ታሪክ ልንገርህ። ወደ ትግራይ የምትገባው በገዳሪፍ በኩል ነው። የትግራይ የእርዳታ ድርጅት ማለት በገዳሪፍ ትልቅ ግቢና በርካታ የጭነት መኪኖች ነበሩት። እነዚህ የጭነት መኪኖች የእርዳታ ልጭ ነው ተራሮቹን እያቋራረጡ ወደ ትግራይ ይጓዛሉ። መኪኖቹ ጉዞውን የሚያደርጉት ሌሊት ነበር። ምክንያቱም በቀን ከተጓዙ ወታደራዊው መንግስት በአውሮፕላን ይደበድባቸዋል። እና ከዛ የጭነት መኪኖች ውስጥ ወደ አንዱ ገባሁ። በመኪናው ውስጥ ከተሳፈርነው ውስጥ አንዳቸውም እንግሊዘኛ አይናገሩም። እኔ ደግሞ ትግረኛም ሆነ አማርኛ አልችልም። እኩለ ሌሊት ላይ መኪናው ቆመ። ለምን እንደቆመ የምጠይቀው አጣሁ። ድንገት ከጎኔ የተቀመጠው ሰው በእንግሊዘኛ ጉዞ እንዴት ነው አለኝ። መልካም እንደሆነ ነግሬው እንግሊዘኛ የማወራው ሰው በማጣቴ ተጨንቄ እንደነበር ገለጽኩለት። መኪናው ለምን እንደቆመ ጠየቅኩት። ለመናፈስ መሆኑን ገለጸልኝ። ከዚህ ሰው ጋር ለተከታታይ 4 እና 5 ሰዓታት እያወራን ሌሊቱን ስንጓዝ አድረን ትግራይ ገባን። ይህ ሰው እስካሁን ማን እንደሆነ አልነገረኝም። እኔም ማን እንደሆነ አልጠየቅኩትም። የሌሊቱን ጉዟችንን አጠናቀን ወደ ህወሓት ማዕከል ስንሄድ የድርጅቱ ሊቀመንበር እንድናገኝ ጠየቅኩት። አስገራሚው ነገር ሌሊቱን በሙሉ አብሮኝ ሲጓዝና ከጎኔ ተቀምጦ በእንግሊዘኛ እያወራኝ የነበረው ራሱ የህወሓት ሊቀመንበር አቦይ ስብሐት ነጋ ነበር። ለበርካታ ሰዓታት ማንነቱን ሳይነግረኝ ሲጓዝ ያደረው ሰው። But this man never introduced himself, so I didn't know who this man was. At the end of my visit to Tigray, I was taken to the chairman of Tigray. That was ሥብዕና. That was the man in the truck. Did he tell you that? ለምን ማንነታቸውን እንደደበቁ እርሱ አልጠየቋቸው? አልጠየቅኩትም። ድርጅታዊ ስነ ስርዓት ነው በያለፍኩት። How they believe you because ህወሓቶች እርሱን እንዴት አመኑት? ምክንያቱም እነርሱ በወቅቱ ማሌሊቲን መስርተው ኢምፔሪያሊዝምን እንደ ጠላት የፈረጁ፣ ሌላው ቀርቶ ሶቪየት ህብረትን እንደ አድሃሪ ሶሻሊስት የሚያዩበት ጊዜ ነበር። እንዴት በቀላሉ አምነው ሊጠጉት ቻሉ? imperialism as an enemy and they fought for socialist government. Well, I mean, every Tigrayan wasn't a Marxist-Leninist and everybody from the West was not an imperialist. ሁሉም ነጭ ኢምፔሪያሊስት ነው ማለት አይደለም። ቅድም እንዳልኩ የግል አመለካከት የመጣበትን ዓለም አይወክልም። ህወሓቶችም ሁሉንም ነጭ በጥርጣሬ ይመለከቱት እንደነበር አላስታውስም። ምክንያቱም በርካታ ጋዜጠኞች ከአውሮፓም ከአሜሪካም ይመጡ ነበር። እኔ ደግሞ በካርቱም በሚታተመው ጋዜጣዬ ላይ በማሳተማቸው ጸረ ኢምፔሪያሊስት መጣጥፎች ይታወቅ ነበር። ስለዚህ ህወሓቶች ስራቸውንና ዓላማቸውን እንዲዘገቡላቸው ስለሚፈልጉ በክፉ ዓይን ሊያዩኝ አይችሉም። So if you want to talk about imperialism,
that label fit them an awful lot better than it fit me. I worked for a progressive newspaper in Khartoum. TPLF ህወሓት ራሱን አብዮተኛ የፖለቲካ ድርጅት አድርጎ ይጠራል። የብሔሮችን እኩልነትና የመሬት ባለቤትነትን ለማረጋገጥ የታከለ ድርጅት እንደሆነም ይገልጻል። የመደብ ታጋይ መሆኑንም ያነሳል። በርሶ ጥናት ይህን ይስማሙበታል? በእርግጥ ህወሓት ምንድነው? አዎ እስማማበታለሁ። አዘር ፖለቲካል ኦርጋናይዜሽን በኢትዮጵያ ውስጥ በርካታ ድርጅቶች ጠመንጃ አንስተው በመንግስት ላይ ሸፍተው ነበር። ግን ማሸነፍ የቻለው ህወሓት ብቻ ነው። ለምን ይመስልዎታል? Well, I think there's a whole bunch of reasons, and that's a big question. I think one, they basically got their politics right. ትልቅ ጥያቄ ነው። ዋናው ጉዳይ በቂ ፖለቲካዊ ምክንያት መያዝ ነው። ለፖለቲካ ትግል ፖለቲካዊ አጀንዳ መያዝ ግን እርግጠኛ መሆን አለበት። እነ ኢሃፓና መኢሶንን ብትወስድ የመደብ አብዮትን ከሚያቀነቅነው የማርክስ አስተምሮ የተወለዱ ናቸው። የሰራተኛውን መደብ በቡርዣው ላይ ማሳመጽን ዓላማውን ያደረገውን ትምህርት ነው የወሰዱት። በ1960ዎቹ ደግሞ በኢትዮጵያ የሰራተኛ መደብ እንዳልነበር የሚታወቅ ነው። ቡርዣውም ቢሆን ይህን ያክል ስር የሰደደ አልነበረም። ህወሓትም ምንም እንኳን ማርክሲስት ቢሆንም የገበሬውን መደብ መርጧል። ይህ ደግሞ ጠቃሚ የፖለቲካ አጀንዳ ነበር። የብሔር ጉዳይም በኢትዮጵያ ወደ ጎን ሊባል የማይችል አጀንዳ መሆኑን ተረድተዋል። በተቀረ ታጋዮቹ ከማህበረሰቡ ጋር የነበራቸው ግንኙነት አስገራሚ ነበር። ጤና ጣቢያዎችን፣ ትምህርት ቤቶችንና መንገዶችን ያሰሩ ነበር። ሴት የደፈረም ሆነ የተተናኮለ የገበሬ ንብረት የሰረቀ ሰው ይቀጣ ነበር። በእነዚህ ምክንያቶች ህወሓት ህዝባዊ ድጋፍ አግኝቶ ያሸነፈ ይመስለኛል። የትግራዮች ታሪክም ወታደራዊና ተዋጊ እንዲሆኑ ስላደረጋቸው ቀላል ሚና አልነበረውም። ጠንካራ ተዋጊዎችም ናቸው። Of the Tigrayans who have a history, I think we could say, of militants, a martial tradition. There's a long history in Tigray of warriors and that. So all of these things kind of came together in the context of the war. So you came from Khartoum with ከህወሓት ሊቀመንበር ጋር ወደ ትግራይ ከመጡ በኋላ ከድርጅቱ ሰዎች ጋር የነበሩት ግንኙነት ምን መሳይ ነበር? Well, the situation is basically I got thrown out of Sudan in 1989. So I went back to Canada, and to be perfectly frank, I couldn't get a job. በ1981 ዓመተ ምህረት ወደ ካናዳ ሄጄ የፒኤችዲ ትምህርቴን ከጀመርኩ በኋላ ጥናቴን በህወሓት የትጥቅ ትግል ላይ ለማድረግ በድጋሚ መጣሁ። አሁን ህወሓቶች ጠረጠሩኝ። ምክንያቱም ጥያቄዎቼ ፍጹም ርዕዮተ ዓለማዊ፣ ቀጥተኛና ፖለቲካዊ ነበሩ። ገበሬዎችና ሌሎችንም ተዘዋውሬ ለማነጋገር አስጎብኝና አስተርጓሚ ፈልግ ነበር። ገበሬዎቹ ሳይቀር ለምጠይቃቸው ጥያቄ በጥርጣሬ የተሞላ መልስ ይሰጡኝ ነበር። I was treated with a lot of suspicion by the TPLF. Why? So, well, it relates more to your question before. I mean, so you started ከዚያ the peasant revolution in Ethiopia የሚለውን ጥናቱን አሳተሙ። Well, of course, I was there doing a PhD research. Already, yeah. So the PhD was completed. First of all, the book. የፒኤችዲ ማሟያ ጥናቴ ነበር። So when you start thinking ስለ ገበሬዎች አብዮተኛነት መቼ ነው ማሰብ የጀመሩት? I think there was two things. One, when I went to Tigray initially, I was very impressed with what I saw. But you also have to realize what I was doing. ይህንን ሁለት አጋጣሚዎች የፈጠሩልኝ ይመስለኛል። አንደኛው የትግራይ ገበሬዎች ያካሄዱት የትጥቅ ትግል ትኩረቴን ስለሳበው፣ ሁለተኛው በካርቱምና ሳትሞ የነበረው ጋዜጣ ለሱዳን ህዝብ ነጻነት ጦር SPLA ያጋደለ መሆኑ ነው። ስለዚህ ህወሓትና SPLAን ማነጻጸር ጀመርኩ። የገበሬዎች አብዮት ደግሞ በአካዳሚያ ውስጥ ቀላል የማይባል ሽፋን አለው። Of the SPLA in terms of politics, organization, commitment, all of these kind of things. So that led me to be quite impressed with them. So in this academic literature how can we በመጽሐፉ ውስጥ በአካዳሚው ዓለም ስለ አርሶ አደር አብዮተኛነት ብዙ ጽሑፎች እንዳሉ አመልክተዋል። በእርግጥ አርሶ አደር አብዮተኛ መሆን ይችላል ፕሮፌሰር? No, when I the title of the book Peasant Revolution in Ethiopia is again it referred to the body of literature. መጽሐፉ በዋናነት ስለ ኢትዮጵያ አርሶ አደሮች አብዮት የሚተርኩ ነው የተዘጋጀ ነው። በውስጡ ግን ስለ ገበሬዎች አብዮተኛነት ጽንሰ ሐሳባዊ ትንታኔዎች አሉት። አንዳንድ አርሶ አደሮች አብዮተኛ የሚሆኑበት ጊዜ አለ። ለምሳሌ በላቲን አሜሪካ፣ በሜክሲኮ፣ በማዕከላዊ እስያ ገበሬዎች በራሳቸው አብዮት መሪዎቻቸውን መርጠዋል። አብዛኞቹ አብዮቶች ግን ውጤታማ አልሆኑም። ምክንያቱም አመራሮቹ
ምንም እንኳን ከገበሬው መሃል የወጡ ገበሬዎች ቢሆኑም ማዕከላዊነት የበዛበት ፖለቲካ ስለዘረጉ አብዮቶቹ ከሽፈዋል። ኢትዮጵያ ውስጥ ግን በ17 ዓመቱ ትጥቅ ትግል ላይ ገበሬው ወደ አመራርነት አልመጣም። ይህ ለየት የሚል አይመስሎትም? ዋናው ላስነብብ የፈለግኩት ጉዳይም እሱ ነው። ገበሬዎች አብዮት አካሂደው ከተሞችን ሲቆጣጠሩ መሪዎቹም እንደነሱ ገበሬዎች ስለሚሆኑ አብዮቶቹ ውጤታማ አልሆኑም። ምክንያቱም ሙሰኛ፣ ቅንጅት የሌላቸውና ሁኔታዎችን የማይረዱ ይሆናሉ። በእርግጥ ብዙም የተሳኩ የገበሬ አብዮቶች የሉም እንጂ የተሳካ አብዮት ለማካሄድ የአብዮቱ መሪዎች ከአርሶ አደር ውጭ መሆን አለባቸው። በአጭር አገላለጽ ከንዑስ ከበርቴው የህብረተሰብ ክፍል የሚመጣ ኃይል አርሶ አደሩን ከመራ አብዮቱ ይሳካል። በህወሓት የተመራ አርሶ አደር ውጤታማ አብዮት ያካሄደው በዚህ ምክንያት ነው። የላይኞቹ የህወሓት አመራሮች አብዛኞቹ የፊውዳል ስርዓቱ የታችኛው እርከን መኳንንቶች ናቸው። የመጡትም ሳይንሳዊ ዳራ ካለው የዩኒቨርሲቲ ትምህርት ነው። እነዚህ ሰዎች የተማሩና ከአርሶ አደሩ ውስጥ ያልወጡ ናቸው። ይህ በመሆኑ ደግሞ አርሶ አደሩን አሳምኖ ለመንቀሳቀስና አብዮቱን ለማሸነፍ ዋናው ምክንያት ነው። ፕሮፌሰር ስለዚህ ወታደራዊን ስርዓት ለማስወገድ የተካሄደውን በነፍጥ የታገዘ የ17 ዓመታት ውጊያ ምን እንበለው? ንቅናቄ፣ አብዮት፣ ትግል ወይስ ሌላ? ሁሉም መሆን ይችላሉ። ግን ህወሓት ማካሄድ የፈለገው ምንድነው ስትል አብዮት እንደሆነ ጥርጣሬ አልነበራቸውም። በአመራሩ ውስጥ ሰፊ ክርክር ይካሄድ እንደነበር አረጋግጫለሁ። አርሶ አደሩ ደግሞ መሰረታዊ በሆኑና እንደ ጤና መሰል ባሉ መሰረተ ልማቶች ላይ አበክሮ ይወያይ ነበር። የትግራይ ብሔርተኝነትም ዋነኛው የህዝቡ ማደራጃ ምክንያት ሆኗል። ስለዚህ እነዚህን ስትገጣጥማቸው አብዮትም ትግልም ንቅናቄም መካሄዱን ያሳያሉ። dealing with the medical problems, the health problems, all of those kind of things, but particularly appealing to Tigrayan nationalism. I mean, that became a critical mobilizing factor, and it had been, of course, before in Tigrayan history. It had been crucial to mobilizing peasants. As you know, Ethiopian military government was defeated by the ያው እንደሚያውቁት የኢትዮጵያ ወታደራዊ መንግስት በአርሶ አደሮች ትጥቅ ትግል ተሸንፏል። ይህ ትጥቅ ትግል የተጀመረው ደግሞ ከአገሪቱ ዋና ከተማ ከ1000 ኪሎ ሜትር በላይ በሚርቅ ቦታ ላይ በተጀመረ ነው። ቀደም ሲል እንደገለጹት ደግሞ ከአገሪቱ መንግስት መቀመጫ ቅርብ ርቀት ላይ ሆነው የተመሰረቱ ፖለቲካዊ ድርጅቶች ነበሩ። ግን ከነሱ ይልቅ ከ1000 ኪሎ ሜትር ርቀት ላይ የተነሳው የትግራይ ትጥቅ ትግል መንግስትን ጥሏል። ምክንያቱ ምንድነው ማለት እንችላለን ፕሮፌሰር? Well, again, I think it had an awful lot to do with the character of the Tigrayans and the culture and the nationalism and the dislocation and the very... ይህ ቅድም ወዳነሳሁት የተጋሮች ባህሪ ይመልሰናል። የትግራዮች ባህል ብሔርተኝነታቸውና የቦታው ወታደራዊ ስትራቴጂክነት እንዲሁም አንድ ቋንቋ የሚናገሩ መሆናቸው ትልቅ ሚና አለው። ከሁሉም በላይ ደግሞ የትግራይ ህዝብ ወጥነት ያለውና በጎሳ ያልተከፋፈለ ነው። ይህ ለምሳሌ ኦሮሚያ ውስጥ የለም። የኦሮሞ ማህበረሰብ በርካታ ጎሳዎችና በብዙ ሃይማኖቶች ውስጥ ያለ ነው። ስለዚህ የተጋሩ ጥያቄዎች ወጥ በሆነ መንገድ ሊነሱ የሚችሉበትና የጋራ ትብብር ለማድረግ የሚቻልበት ሁኔታ ቀላል ይሆናል። ህዝቡ ሆሞጂኒየስ ወይንም አንድ አይነት መሆኑ ጠቃሚ ነበር። በትግራይ የገዘፈ የሃይማኖት ልዩነትም የለም። እጅግ አብዛኛው ኦርቶዶክስ ክርስቲያን ነው። ጥቂት ሙስሊሞች መኖራቸው እንደተጠበቀ ሆኖ ስለዚህ ይህ የትጥቅ ትግሉን ለማስተባበርና ድል ለማስመዝገብ ምቹ ሆኗል። የትግራይ ህዝብ ቁጥር አሁን ብቻ ሳይሆን ያንም ቁጥሩ ከሌላው የሀገሪቱ ህዝብ አንጻር ሲታይ አነስተኛ ነው። ግን መንግስትን ጣለ። ይህ እንዴት ሊሆን ቻለ ብሎ መጠየቅ ይቻላል። ያንን የአፍሪካ ግዙፍ ሰራዊት እዚህ ግባ የማይባል ትጥቅ የነበራቸው የህወሓት ታጋዮች እንዴት ማሸነፍ ቻሉ የሚል ጥያቄ ማንሳት ይቻላል። መልሱ አጭር ነው። ህዝቡ ለትግል ቀና ያመለካከት የነበረው መሆኑ ያመራሩ ቅንጅትና ቁርጠኝነት ከህዝቡ ቁጥር የበለጠ ጠቃሚ እንደነበር ያሳያል። and all the equipment and then the TPLF and they don't have that but I was taught that wasn't the crucial factor. The crucial factor was the willingness of people to fight, their level of commitment, the organization, the leadership. All of those things can be far more important than the actual numbers of people on the battlefield.
ስለዚህ ይህ ትጥቅ ትግል በሌላ የአገሪቱ ክፍል ማለትም ከትግራይ ውጪ በሆነ የኢትዮጵያ ክፍል ተጀምሮ ቢሆን ሊሳካ አይችልም እያሉኝ ነው? It's hard to know. Obviously, if it was successful, it would have taken an awful lot longer. ደህና እውነት ለመናገር በቀላሉ የሚሳካ ነበር ማለት አልችልም። To overthrow the Derg, it was no easy situation. According to the number of the peasants, the Oromo people. በአርሶ አደሩ ቁጥር የበዛ አሃዝ ያለው ኦሮሚያ ነው። በትግራይ የተነሱት የብሔር ጭቆናና የመደብ ትግል ሐሳቦች ከትግራይ ይልቅ ኦሮሚያ ላይ የበለጠ ጆሮ ገብ ነበሩ። ታዲያ በአርሶ አደር ቁጥር የላቀውን የኦሮሞን ሕዝብ ለመምራት የተመሰረተውና በእርሶ ትንታኔ ከንዑስ ከበርቴው የመጣው የኦነግ የፖለቲካ ሊቅ ለምን ማሸነፍ አልቻለም? I think I've referred to that in some sense, that the Oromo culture itself was much... የኦሮሞ ባህል በተፈጥሮ በጣም ውስብስብ ነው። ይህ ከትግራይ ጋር አይነጻጸርም። አርብቶ አደር፣ አርሶ አደር፣ ደገኛ፣ ቆለኛ ወዘተ እያልክ የምትከፋፍለው ፖለቲካዊ መሰረት ነው ያለው። ሁሉም ሃይማኖቶች ኦሮሚያ ውስጥ አሉ። ቅይጥ ማህበረሰብ ነው። ይህ ቅይጥ ማህበረሰብ ወጥ ጥያቄ ኖሮት እኩል ሊደራጅ አይችልም። የተለያዩ ጥያቄዎች ናቸው ያሉት። የኦሮሞ ብሔርተኝነትም ቋሚ አጀንዳ ይዞ መቀጠል አልቻለም። አንድ ጊዜ መገንጠልን ምርጫ ያደርጋል፣ ሌላ ጊዜ ደግሞ በኢትዮጵያ ውስጥ የበላይነት ባለው ፖለቲካ ሁኔታ መቀጠልን አጀንዳው ያደርጋል። ህወሓት ከዚህ አንጻር የተሻለ ነበር። አጀንዳዎቹን በግልጽ አስቀምጦ የተባበረ ትጥቅ ትግል መምራት ችሏል። ኦነግ ሌላው ቀርቶ በ1983 ዓ.ም ደርግ ሲወድቅ እዚህ ግባ የሚባል ግዛት አልያዘም ነበር። ህወሓት ግን ትግራይን ነጻ አውጥቶ በኢትዮጵያ ፖለቲካም ብልጭ ያለው ድርጅት ሆነ። They were waffling on those issues all the way through. The TPLF was much better. Can we say that TPLF's fault was... ስለዚህ የህወሓት ትጥቅ ትግል ተገቢና መካሄድ የነበረበት ነው? Yeah, I think it was. አዎ በሚገባ። So how do you value that? ውጤቱን ማለትም የትጥቅ ትግሉን ማግስት ስንገመግመውስ? Well, in any kind of social movement, it's never 100% this way. ደና የትኛው ማህበራዊ አብዮት ውጤቱን 100% እንዲያ ነው 100% እንዲ ነው ማለት አይቻልም። በህወሓትና በሌሎች ቅንጅት የተመሰረተው ኢህአዴግም መንግስት ከሆነ በኋላ ያሳካውም ያላሳካውም አገራዊ ፕሮጀክት አለ። But it had weaknesses and it had problems with it. But overall, I think it was still a remarkable achievement. How የህወሓትና የትግራይ አርሶ አደር ትግል በዓለም አቀፍ ምሁራንና አካዳሚ ውስጥ የሚታየው እንዴት ባለው ሁኔታ ነው? Well, that's a good question. I think I obviously look at it quite favorably. ጥሩ ጥያቄ ነው። ጥያቄን በልዩ ሁኔታና በጥንቃቄ እንማየው። የተዳፈረ ድምዳሜ እንዳይመስልብኝ እንጂ ዓለም አቀፍ አካዳሚው የህወሓትን ትግል አውቆታል ብዬ አላምንም። ቅድም ደጋግመህ እንደምትለው አብዛኛው የምዕራቡ ዓለም ምሁር በኢምፔሪያሊዝም አስተምሮ ውስጥ ያለፈ ነው። አብዛኞቹ ስራዎቻቸውም በቀዝቃዛው ጦርነት ላይ የተመሰረቱ ናቸው። ህወሓትን የሚያዩትም በዚሁ መነጽር ነው። ስለ ትጥቅ ትግሉ ርዕዮተ ዓለምም ሆነ ፖለቲካዊ ምክንያት በቂ ግንዛቤ ያላቸው ማለትም አይቻልም። በግራ ዘመን ፖለቲካዊ ዳራ ላይ ያሉትም ቢሆኑ ብሔር ሀገራዊ አጀንዳ አንግቦ ስለተካሄደው ትጥቅ ትግል የተደራጀ መረጃ አላቸው ማለት የሚከብድ ይመስለኛል። So they would not have many ideological friends given the politics of the TPLF. TPLF is fought for federal... ህወሓት ኢትዮጵያን በፌዴራላዊ ስርዓት ለማዋቀር እንደታገለ ይገልጻል። አሁን ያለው ፌዴራላዊ ስርዓት ዲሞክራሲያዊ ነው ወይም አይደለም የሚለውን እንተውና ይህ ፌዴራላዊ ስርዓት ሊመለስ ወይም ሊቀለበስ የሚችል ይመስሎታል? I was making the argument to someone before, but sometimes you make the argument. ይህንን የመታነሳውን ሐሳብ አንስቼ የተከራከርኩበት ጊዜ ነበር። ኢትዮጵያን ያለ ብሔር ተኮር ፌዴራሊዝም ማስቀጠል የሚቻል አይመስለኝም። ምናልባት አሁን እንዳለው አይነት ፌዴራሊዝም ያለ ላይሆን ይችላል። ምናልባት ይሄኛውን ስርዓት መከለስ ያስፈልግም ይሆናል። ይሁን እንጂ ከብሔር ተኮር ፌዴራሊዝም የራቀ ክለሳ ሊሆን አይችልም። ወደ ማዕከላዊነት እንመለስ ቢባል ግን እንደሚመስለኝ ትግራይን ጨምሮ በአብዛኛው የአገሪቱ ክፍል ተቀባይነት ይኖረዋል ብዬ አላምንም። ከተሞከረም የከፋ ደም መፋሰስ ሊከሰት ይችላል። I think is not acceptable. Who led the Ethiopian struggle? ደርግን ለመጣል የተካሄደውን አመጽ ማን መራው ማለት ይቻላል? ህወሓት ከኢትዮጵያ ብሔር ብሔረሰቦች ጋር ሆኜ ደርግን ጣልኩት ይላል። ለዚህም ኢህአዴግን ይጠቅሳል። በጸረ ደርግ ዘመቻ ላይ ህወሓት እንደሚለው ብሔር ብሔረሰቦችን ተሳትፎበታል ማለት ይቻላል? Well, if you look at the time when Addis Ababa was captured, then of course there were still areas in Gambela and some other parts of the country that hadn't been captured. But once Addis Ababa was captured, then
the EPRDF was in control. አዲስ አበባ የተያዘችበትን ወቅት ካየህ የመጨረሻውን ድል የተቆናጠጠውና ዋና ከተማዋን ያስለቀቀው ኢህአዴግ ብቻ ነው። አብዛኛው የኢህአዴግ ሰራዊት ደግሞ የትግራይ ተወላጅ ነው። There are people out there who could give you the exact numbers, and I can't do that. But the large majority of the EPRDF forces were Tigrayan. There was no doubt about that. For political correctness, we can say that EPRDF led. ስለዚህ ለፖለቲካዊ ትክክለኛነት ወይም ፖለቲካል ኮሬክትነስ ሲባል ኢህአዴግ ትጥቅ ትግሉን መራው እንበል? Well, yeah, certainly they led it. አዎ፣ ምክንያቱም ምን ማድረግ እንደሚፈልጉና ምን አይነት ስርዓት እንደሚዘረጉ ግልጽ ፕሮግራም አዘጋጅቷል። በዚህ ፕሮግራማቸው የተመራው ሰራዊት ደርግን ጥሏል። In most of the continent in Africa, በአብዛኛው የአፍሪካ ክፍል በትጥቅ ትግል መንግስት የሆኑ ኃይሎች ዲሞክራሲን ማንበር አልቻሉም። ለምን ይመስሎታል? Partly because of the difficulties of coming to power. በከፊል ወደ ስልጣን ለመምጣት ያለው አስቸጋሪነት ለዚህ ሚና አለው። ለምሳሌ ከኮሙኒዝም መንኮታኮት በፊት ወደ ስልጣን የምትመጣው የግራ ፖለቲካ አራማጅ ከሆንክ እንደ ሶቪየት ህብረትና ኩባ ባሉ ሶሻሊስት ሀገሮች ተደግፈ ነው። ከዛም በኋላ ያለው ግን ሁሉም በሙሉ ተቀይሯል። ይህ በኢትዮጵያ አውድ ሲታይ ደግሞ ይለያል። ህወሓትን እንመልከት። ድርጅቱ ለማርክሲስት ሌኒኒስት ሀልዮት ጠንካራ እምነት ያለውና ሶሻሊስታዊ ስርዓት ለመዘርጋት የታገለ ነው። ይሁን እንጂ ከሶቪየት ህብረት ድጋፍ የሌለው ብቻ ሳይሆን ሶቪየትን አዳሪ ብሎ ፈርጇትም ነበር። እናመጣዋለን ያለው ዲሞክራሲም ሶሻሊስታዊ ዲሞክራሲ ነበር። በ1983 ዓመተ ምህረት ዓለም በአሜሪካ መዳፍ ውስጥ ስትወድቅ ሁኔታዎች ተቀየሩ። አሜሪካ በተለያዩ ሀገራት ዲሞክራሲን አከፋፋይ አድርጋ ቀረበች። ከዛም ሀገራት ዲሞክራሲያዊ ናቸው ወይስ አይደሉም የሚለውን ሚዛን የምትመዝነው አሜሪካ ሆነች። ስለዚህ ማየት ያለብን ሀገራቱ ዲሞክራሲያዊ ናቸው አይደለም ከማለታችን በፊት በማን መነጽር የሚለውን ነው። But the reality then was that they came to power in 1991 and you had the unipower dominance of the United States. For you, TPLF is democratic? ለእርሶ ህወሓት ዲሞክራሲያዊ ነው? Well, again it depends on how you define democracy. አሁንም ዲሞክራሲን እንዴት ትበይነዋለህ ከሚለው አንፃር ማየት አለብን። በምዕራቡ ዓለም ዲሞክራሲ የሚተረጎመው በጣም ጠባብ በሆነ የፖለቲካ እይታ ነው። ማለትም ግለሰቦች የፖለቲካ መብት አላቸው፣ ሰብአዊ መብት ጥበቃ ያስፈልጋቸዋል ወዘተ በሚል ኢኮኖሚያዊ ገጽታንም አያይም። ለምሳሌ በአሜሪካ ፕሬዚደንቱን ጨምሮ 1% ቢሊዮነሮች አገሪቱን እንደፈለገ እንዲያደርጓትና አብላጫውን ህዝብ እንዲጫኑ የሚፈቅድ ዲሞክራሲ ነው ያለው። ህወሓት ዲሞክራሲን የተረጎመው ሰፊ ከሆነውና ከግራ ዘመመሙ ሶሻሊስታዊ እይታ ወስዶ ነው። በኢኮኖሚ ዘርፍ አብዛኛው ድሃ ከተሜና ገበሬው ኑሮ ይሻሻል ዘንድ መስራት፣ የዜጎች በሀገራቸው የመጠቀም መብትን ያጎናጽፋል ብሎም የተነሳ ነው። የቡድን መብትም ቢሆን ትኩረት ሊነፈገው የማይገባና የፖለቲካው ማዕከል መሆን ያለበት ነው ብሎ የብሔሮችን ጥያቄን ማስተጋብቷል። ይህ በምዕራቡ ዓለም ዲሞክራሲ ውስጥ የለም። ስለዚህ በማን መመዘኛ ነው መታየት ያለበት የሚለውን ነው ጥያቄ የሚያጭርብኝ። broader left-wing socialist sense was that the economic side. On your book, The Peasant Revolution in Ethiopia. The Peasant Revolution in Ethiopia በሚለው መጽሐፎ ከ1983 በፊት የአማራ ገዢዎች በኢትዮጵያ ፖለቲካል ኢኮኖሚ ላይ ብልጫ እንደነበራቸው ጽፈዋል። እስኪ ይህችን ጉዳይ ምን ማለቱ እንደሆነ ለተመልካቾች ያብራሩልኝ። Well, no, but you're phrasing the question wrongly. ይህንን ጥያቄን ያዘጋጀው ህወሓት አማራን እንደ ጠላት በመቁጠር ተዋግቷል የሚሉ ሰዎችን ትችት ይዘህ ለዛ መንደርደሪያ ልታደርገው ከሆነ እንዳትሳሳት። ህወሓት በፍጹም እንደዛ ብሎ አያውቅም። ከተራ ታጋዮች ጋርም ከአመራሮች ጋርም በነበረኝ ውይይትና ቆይታ ባገላበጥኳቸው ሰነዶችም አንድም ቦታ ላይ ህወሓት አማራ ጠላት አድርጎ የፈረጁበት ነገር ማግኘት አልቻልኩም። እንደዛ አድርጎ ቢሆን ኑሮ የኔ ጥናት የሚሆነው አንድን ህዝብ ጠላት ብሎ የፈረጀ ድርጅት እንዴት ሊያሸንፍ ቻለ የሚለውን መመርመር ይሆን ነበር። በፍጹም ግን ህወሓት እንደዛ ብሎ አያውቅም። በግልጽ ይጠቀሙ የነበሩት የመደብ ትንታኔን ነበር። ሁሌም ሲያወሩ የምሰማቸው አማራ፣ ኦሮሞ፣ ሲዳማ ወዘተ እንደ ጠላት ቆጥረው ሳይሆን የተጨቋይ መደብ አጋርነት እንዳላቸው ነው። ከአፄ ኃይለ ሥላሴ ተነስተ ወደ ኋላ ስትሄድም ሆነ ደርግን ስትወስድ ተወራራሽ ነገር አላቸው። ደርግ የኃይለ ሥላሴ ተራማጅ ኃይል ውላጅ ነው። ይህንን የኢትዮጵያ ልሂቅ እንደ ገዢ መደብ ቆጥረው የሸዋ ገዢ መደብ መሆኑን ያነሳሉ። ስለዚህ ህወሓት ይህንን የልሂቃኑን ስብስብ እንጂ አማራን እንደ ጠላት አልፈረጀም። ይህ በኢትዮጵያ ውስጥ የትግራይ አብዮተኞች በስህተት የተተረጎሙበት እይታ ነው።
of the society, and particularly the dominance of a Showan elite and some of the allies of the Showan elite. That was the enemy. That was who they were challenging. Certainly not Amara. That would be a complete misrepresentation of what they were doing. So can you say that የህወሓት ትጥቅ ትግል በሌሎቹ የአገሪቱ የፖለቲካ ልሂቃን ተገቢውን እውቅናና ቦታ አግኝቷል ማለት እንችል ይሆን? No, I don't think it was. I mean, I think there was a lot of suspicion about it. አይመስለኝም። በጣም ብዙ ጥርጣሬ አለ። በፊት ህወሓት የብሔርን አጀንዳ መጣብን፣ ኤርትራን ገነጠለብን የሚል አቤቱታ ይነሳ ነበር። ከቅርብ ጊዜ ወዲህ ደግሞ የትግራይ የበላይነት መጣብን ተባለ። ብሔራዊ ክልላችንን የመምራት ነጻነት አጣን የሚል ሌላ አቤቱታም በተቃራኒው ይሰማ ጀመር። ህወሓትም ሆነ ኢህአዴግ ይህንን ጥርጣሬ ለመቅረፍና ደም የተከፈለበትን ትግል በሌሎች ኢትዮጵያውያን ልሂቃን ዘንድ ቅቡል እንዲሆን መስራት የሚገባቸውን ባለመስራታቸው የመጣ ነው። ለስራ አዲስ አበባ ዩኒቨርሲቲ ስመጣ የሰማሁት እነዚህን ሐሳቦች ነው። That they wanted to disintegrate the country, that they were allied with the Eritreans, all the absolute nonsense that I heard when I came to Ethiopia and taught at Addis Ababa University. I have read on your book. መጽሐፉ ላይ የአቶ መለስ ዜናዊን ስም ጥቂት ቦታ ብቻ ላይ ነው ጠቅሶት ያየሁት። አቶ መለስ ለእርሶ ምን አይነት ፖለቲከኛ ናቸው? Well, for me, he's probably a more contradictory person than. በጣም አወዛጋቢ ሰው ነው። ይህ አገላለጼ ምናልባት ከዚህ ቃለ መጠይቅ ስወጣ ከብዙ ሰዎች ጋር ሊያከራክረኝ ይችላል። በአብዛኛው ሰው ከትችት ይልቅ እንደ ጀግና የሚታይ ሰው እንደሆነ አውቃለሁ። ወደ ዝርዝር ነገር ውስጥ መግባቱ ይቅርብኝና መለስን የማየው ከህወሓት ታጋዮች እኩል ነው። ይህን ስልህ ከመለስ ጋር ምንም አይነት ግላዊ ግንኙነት ኖሮኝ አያውቅም እያልኩ ነው። Somewhere in the middle, probably a little bit closer to seeing him as a hero. Who is a hero from TPLF for you? ከህወሓት ታጋዮች ለእርሶ ጀግና ማን ነው? You know, I think I follow TPLF culture. Is that they don't have. አየህ፣ እኔ የተከታተልኩት የህወሓትን ባህል ነው። እነሱ በግለሰብ ደረጃ ጀግና ብለው የሚያሞካሹት ታጋይ አልነበራቸውም። ግለሰባዊ አምልኮን ይጠሉ ነበር። ለዚህ ነው መለስን ነጥለው ከሚያዩ ሰዎች ጋር ላለስማማ እንደምችል የነገርኩህ። ለምሳሌ ከመቀሌ አናት ላይ ባለው ተራራ ላይ የመለስ ትልቅ ፎቶ ተሰቅሎ አይቻለሁ። ይህንን ፎቶ ዛሬ እርሱ ቆሞ ቢያየው የሚገረም ይመስለኛል። በፊት ህወሓት በአመራሩ ላይ ግለሰባዊ አምልኮ እንዳይኖር የሚጠነቀቅ ነበር። ምናልባት አሁን ፖለቲካው ተቀይሮ ሊሆን ይችላል። So there was never anybody sort of put up and made to be some kind of hero. That just went completely against their politics and tradition, and I respected that, and I agree with that kind of. But my question is, የኔ ጥያቄ ግን እርስዎ በግል የሚያደንቁትንና ጀግና ብለው የሚያነሱትን የህወሓት ታጋይ እንዲነግሩኝ ነው። Well, I don't have any. The hero is the movement itself, and to say that is not to say that there wasn't mistakes made and there wasn't some people who did some bad things, but generally. ለኔ ጀግና የምለው ሰው የለኝም። ለኔ ጀግናው ራሱ ትጥቅ ትግሉ ነው። ግለሰቦች በባህሪያቸው ጥሩም መጥፎም ጀግናም ፈሪም ሊሆኑ ይችላሉ። በጥቅሉ ግን ንቅናቄው ጀግኖችን ያሳተፈ ነበር። በአንድ መንደር ውስጥ ለታጋዮች ምሳ የሰጡ ሴቶች ሳይቀሩ ጀግኖች ናቸው። እነዚህና ልጆቻቸውን ሂዳችሁ ለነጻነት ሙቱ ብለው የላኩ እናቶችም ያስደንቁኛል። ህዝቡ ዋጋ ከፍሏል። ግለሰቦችን ጠርቼ የህዝቡን ድል መሸርሸር አልፈልግም። And they didn't necessarily have names that I would know, but people made enormous contributions, and they suffered terribly in many cases, and those were very heroic figures. I think you are a professor in Addis Ababa University, yes? ይመስለኛል በ1990ዎቹ መጀመሪያ ላይ በአዲስ አበባ ዩኒቨርሲቲ ለ2 ዓመታት አስተምረዋል። ቆይታው ምን ይመስል ነበር? Addis Ababa University was a very elitist and almost feudal institution. I wasn't a fan of the institution at all. አዲስ አበባ ዩኒቨርሲቲ በጥቅሉ ፊውዳላዊ ተቋም ነበር። አብዛኞቹ ሰዎች ከንጉሱ ጀምረው አስተማሪ የነበሩና ተማሪዎች የነበሩ ሰዎች የሚመሩትና የሚያስተምሩት ተቋም ነው። ከነዚህ ሰዎች ጋር በአክብሮት ወያይ እከራከርና ጫወት ነበር። ግን እንዳልኩህ እይታቸው ከአብዮቱ በፊት በነበረው የፖለቲካ ሐሳቤ ላይ የቆመ ነበር። ፕሮፌሰሮቹ ተማሪዎቻቸውን የሚያመናጭቁ ራሳቸውን በአይነክ የማህበረሰብ መደብ አድርገው ያስቀመጡ ነበሩ። ይመስለኛል አሁን ተሻሽሏል። And they seemed to think that was their right, that they were some kind of privileged class of beings, and that's what I'm saying. They had very feudal ideas.
I think that has changed to a considerable degree. But that was the university I knew, and I did not have a great deal of respect for it. Most of TPLF leaders were አብዛኞቹ የህወሓት አመራሮች በዚህ ዩኒቨርሲቲ ይማሩ የነበሩ ወይም የተማሩና ጸረ ፊውዳል አመለካከት የነበራቸው ነበሩ። ታዲያ እነዚህ ሰዎች የአገር መሪ በሆኑበት ሀገር እነሱ በተማሩበት ተቋም እንዴት ፊውዳላዊነት ሊቀጥል ቻለ ብለው አልተገረሙ? Well, maybe if they'd gone on to be professors, they also would have been as bad as the people I'm talking about. I don't know. But a lot of my colleagues were like that, and I think I personally አስገራሚው ነገር እሱ ነው። ይህንን ሐሳብ ጠንከር አድርጌ ሳነሳ የህወሓት ሰላይ ነው ብለው አስወሩብኝ። ህወሓት ግቢ ውስጥ ይጠላ ነበር። የኔ የፒኤችዲ ማሞያ ጽሑፍ ደግሞ ህወሓት ላይ ያተኮረ ነው። ይህንን ገጣጥመው ወያኔ ነው አስባሉብኝ። እኔ ደግሞ ከምዕራቡ ዓለም እንደመጣ ሰው ጥናትና ውይይት ወድ ነበር። እነሱ ግን የተለየ ሐሳብ ስታነሳ ፖለቲካዊ ሰሌዳ ይለጥፉብህ ነበር። did not go down well for a lot of people at the university because the TPLF was generally hated at the university. Why is the Addis Ababa University? እርሶ በዩኒቨርሲቲ ውስጥ ለምን እንደ ህወሓት ወኪል ታዩ? ማለት ምክንያቱም ይመስሎታል? Well, because when I first got there, I had just written a dissertation on the TPLF. That was no secret. I mean, እንደምታውቀው የፒኤችዲ ማሞያዬን የጻፍኩት ህወሓት ትግል ላይ ነው። ይህ ሚስጥር አይደለም። ሲቀጥሩኝም ይህንን ጥናት መስራቴን አይተው ነው። Do you get a chance by TPLF support? በአዲስ አበባ ዩኒቨርሲቲ ለማስተማር እድሉን ሲያገኙ የህወሓት ሰዎች ይገዛ ነበረበት እንዴ? How did you get? Through the normal way is you apply to the university, and I don't know exactly what their procedure was, but it had በፍጹም በመደበኛው መንገድ አመልክቼ ነው የተቀጠርኩት። በፖለቲካ ሳይንስ ዓለም አቀፍ ግንኙነት ትምህርት ክፍል አንድም የህወሓት ደጋፊ ሰው አልነበረም። ሌላው ቀርቶ አንድም የትግራይ ተወላጅ አልነበረም። የትምህርት ክፍሉ ኃላፊ እኮ መራራ ጉዲና ነበሩ። እሳቸው ደግሞ ያኔም አሁንም የህወሓት ተቃዋሚ ናቸው። እሳቸው ናቸው የቀጠሩኝ። ስለዚህ ስርዓቱን ተከትዬ እንጂ በሰው ገዛ አይደለም የገባሁት። at the time, and I was on good terms with him. Marara Gudina was the chairman of the department. And he was certainly no fan of the TPLF then or now. So I got there on the basis of my academic credentials. For your misunderstanding of the economy. ስለዚህ በግቢው ውስጥ ለተናፈሰ በወሬ ፕሮፌሰር መረራን ተጠያቂ ያደርጋሉ? No, as I say, I didn't have any problems with Marara. በፍጹም እኔ ከመራራ ጋር ምንም የግል ችግር የለብኝም። እኔ ከአንድ ሰው ጋር በፖለቲካ አመለካከቱ ጸብ አይኖረኝም። እንዲያውም ቀርቤ እወያያለሁ፣ ከራከራለሁ። ግን በአዲስ አበባ ዩኒቨርሲቲ ግቢ ብዙዎች እንዲህ ያለውን ባል አይቀበሉም። ግን መሆን የለበትም። How do you evaluate ከረጅም ጊዜ በኋላ ነው ወደ ኢትዮጵያ የመጡት። እንዴት አገኙት ሀገራችንን? Well, it's remarkable. I mean, and specifically remarkable here. I mean, even when I first came to Mekelle, it was little more. ዋው አስገራሚ ነው። ለምሳሌ መቀሌ ከ20 ዓመታት በፊት አህዮችና መሰል እንስሳት በከተማው ላይ በብዛት የሚታዩባት ከተማ ነበረች። ከዓመታት በፊት ሽረን፣ ሁመራን ብታያቸው ምንም ነበሩ። አሁን ዘመናዊነት ተስፋፍቶባቸው ታገኛቸዋለህ። And the Selassie and in Humara, well, there was nothing in those places at all. And now they're very thriving communities with modern-looking buildings and paved roads and a kind of middle class enjoying life and filling up fancy restaurants in the evening. I mean, there was nothing like that at all. So it's quite remarkable. So what is your critics for TPLF? በመጽሐፉ ላይ ህወሓትን የተቹበት ክፍል አለ። ግን እስኪ አሁንም ድሮም ካለው የህወሓት ባህሪ በመነሳት ለህወሓት ያለው ትችት ምንድነው? እዚህ ጋር ያንሱልኝ እስኪ። Well, in retrospect and in the course of my research, it's ይህንን በጥናቴም ላይ ገልጫለሁ። የብሔር ፖለቲካን የፖለቲካቸው መሳሪያ ያደረጉት ከነሌኒኒዝም ጽንሰ ሐሳብ ወስደው ነው። ይህ ደግሞ በመጀመሪያዎቹ የሶቪየት አብዮት ዓመታት የታየ ነው። ህወሓት ዋነኛ የመደብ ታጋይ ሆኖ በሁሉም የአገሪቱ ክፍል ስለ ገበሬ የሚታገል መሆኑን ይገልጻል። ብሔርተኝነትን መጨመሩ አነስተኛ ቁጥር ላላቸው ተጨቋኝ ብሔሮች መፍትሄ መሆን ችሏል። ይህንን ግን እንደ ግንባር ቀደም የፖለቲካ መታገያ መውሰዱ ከሌኒኒስታዊነት የሚቀዳ ነው። ለመደብ ትግሉ የሰፋ ሽፋንና ትኩረት ሰጥቶ ቢሆን ኑሮ አገሪቱን አሁን ካሉት የብሔር ጽንፈኞች ሊታደጋት ይችል ነበር። ብሔር ተኮር ግጭትና መፈናቀልም ሊቆም ይችል ነበር። ሌላው የግልጽነት ጉዳይ ነው የማነሰው።
ኢትዮጵያውያን ሚስጥረኝነት የሚያጠቃችሁ መሆኑን አውቃለሁ። የህወሓት ግን ይበዛል። ብዙ ነገሮችን በሚስጥር ይዛል። የጦርነት ውጤቶችን ሳይቀር ይደብቃል። በትጥቅ ትግሉ ወቅት የነበረው ሚስጥራዊነት ተገቢ ይሁን፣ ግን መንግስት ላይ ሆነው ትንሹንም ትልቁንም ሲደብቁ ድርጅቱ የግልጽነት ችግር አለበት ያስብላል። ለምሳሌ ጠቅላይ ሚኒስትር አብይ የተመረጡበት ሳምንታትን የፈጀ ስብሰባቸውን ይዘት የኢትዮጵያ ህዝብ አያውቅም። የተነሱ ክርክሮችን፣ መሪው የተመረጠበትን አመክንዮ ወዘተ ህዝቡ የማወቅ መብት አለው፣ ግን ደበቁት። ሌላው የህወሓት ትልቅ ችግር በጦርነት ማሸነፉን እንደ ርዕዮተ ዓለማዊ ብልጫ ወስዶ ማየቱ ነው። በጠመንጃ አሸነፍክ ማለት በፖለቲካ አሸነፍክ ማለት ላይሆን ይችላል። እኔ ጠመንጃ ካለኝ ወታደራዊ ብልጫ አለኝ ብዬ ካሰብኩ በቀላሉ ገድላለሁ። ያንተን አመለካከት ግን መግደል አልችልም። አሁን ያለውን የኢትዮጵያ ፖለቲካል ስርዓት እንዴት ይገመግሙታል? Well, I mean, I'll be very blunt. I'm not a fan of Prime Minister Abiy. I don't like. ጠቅላይ ሚኒስትር አብይ የሚያራምደውን ፖለቲካ አልወደውም፣ ግን ጠቅላይ ሚኒስትርነቱን እቀበላለሁ። ምክንያቱም የኢትዮጵያ ህዝብ መሪ ነው። በብዙ ምክንያቶች የሚሄድበትን ፖለቲካዊ መንገድ አልወደውም። የመጀመሪያው በጣም ጠቃሚ የሚባሉ የኢህአዴግ ትውፊቶችን ሳይቀር አጣጥሏል፣ ጥሏል። ይህ ለሀገሪቱ አይጠቅምም። የሚሻል የነበረው ጠቃሚ ነገሮችንና ስኬቶችን ይዞ ስህተቶችን ማረም ነው። እሱ ግን ጨለማማ ዓመታትን ያሳለፈች ሀገር አድርጎ የቀደመውን አጣጣለው። ሁለተኛው የልማታዊ መንግስት ርዕዮትን ለመተው የሚደረገው ጉዞ የሱ ፖለቲካ እንዳይመቸኝ የሚያደርግ ነው። አንዳንድ ለርሱ የቀረቡ ሰዎችን ሳወራ ልማታዊ መንግስት የትግራይ ተወላጆችን 100% የሀገሪቱን ኢኮኖሚ እንዲቆጣጠሩ አደረገ እንጂ አልጠቀመንም አሉኝ። ይህ በፍጹም ትርጉም የማይሰጥና የማይረባ መከራከሪያ ነው። ይህን ሁሉ ሚሊዮነር ኦሮሞ፣ አማራ፣ ጉራጌ መቁጠር ይቅርና ልማታዊ መንግስት የኢኮኖሚ ሐሳብ መሆኑን ማመን ያስፈልጋል። ባለፉት 50 ዓመታት ከፍተኛ ውጤት በኢትዮጵያና በሌሎች ሀገሮችም የተመዘገበበት ርዕዮት ነው። መሪዎቻችሁ በዚህ ረገድ ያነሰ ግንዛቤ ነው ያላቸው። ይህንን የኢኮኖሚ ሞዴል መኮነን ያበዙትም በዚህ አነስተኛ ግንዛቤያቸው ነው። ሌላው ደግሞ ጠቅላይ ሚኒስትሩ በብሔር ፌዴራሊዝም ላይ የት ላይ እንደቆሙ ግልጽ አለማድረጋቸው እንድትጠራጠራቸው ያደርጋል። እንግዲህ ይህን ፌዴራሊዝም አብዝቶ ሲጠይቅ ነበር የሚባለው እርሳቸው የመጡበት የኦሮሞ ልሂቅ ነው። እሳቸው ግን ይህንን ጥያቄ ተቃርነው የቆሙ ይመስላሉ። ይህንን የእርሳቸውን ሐሳብ የሚገዛ ኦሮሞ ያለም አይመስለኝም። በሌላ በኩል ጠቅላይ ሚኒስትሩ የሀገራቸውን ጉዳይ ከሀገራቸው ልጆች ጋር በመነጋገር ሉዓላዊነቷን በጠበቅ መንገድ ለመስራት የሚሞክሩ አይመስሉም። እኔ አፍሪካዊ ባልሆንም አፍሪካውያን ሀገራቸውን በራሳቸው ርዕዮት እንዲመሩ የምመኝ ፓን አፍሪካኒዝም ደጋፊ ነኝ። ምዕራባውያን የኢኮኖሚ የፖለቲካና የውጭ ጉዳይ ፖሊሲ የሚቀርጹለት የአፍሪካ መንግስት የሀገሩን ሉዓላዊነት አሳልፎ የሰጠ ነው ብዬ አምናለሁ። The West directing the economic and political and foreign policies of Ethiopia. Do you think that ምዕራባውያን የኢትዮጵያን የፖለቲካና የኢኮኖሚ ፖሊሲ እየቀረጹ ነው ብለው ያስባሉ? foreign policy and politics? I don't think it's come to that. በቀጥታ እነሱ እንምጣ ላይሉ ይችላሉ፣ ግን ክፍተቱን ካሳየህ ሳያወላውሉ መግባታቸው አይቀርም። እያወራው ያለውት ስለ ኢትዮጵያ ብቻ ሳይሆን ስለ ምዕራቡ ዓለም እጀ ረጅምነት፣ ስለ አፍሪካውያን ነጻነት ነው። አሜሪካኖች ድሮም ዘንድሮም ሁሉንም ማዘዝ ይፈልጋሉ። ለዚህ ደግሞ እና IMF እና መሰል ተቋማትን አስቀድመው ቴሌኮማችሁን ሽጡ፣ ይሄኛውን ለውጡ፣ ያንን እንዲያደርጉ ይላሉ። ይህ ደግሞ በቀጥታ በአገር ጉዳይ የመወሰን ነጻነትን ለውጭ አሳልፈ እንድትሰጥ የሚያደርግ ነው። የመለስ አመራር በሚገባው ልክ በአገር ውስጥ ዲሞክራሲን አለማስፈኑ ካልሆነ በቀር የአገሪቱን ሉዓላዊነትና የፖሊሲ ነጻነት በማስጠበቅ በኩል አስደናቂ ስራ ሰርቷል። ከአሜሪካ ከዓለም ባንክና መሰል የኒዮ ሊበራል ተቋማት ግብ ገጥሞ የእነርሱን ሴራ ተቋቁሞ የሀገሩን ጥቅም አስከብሯል። ምዕራቡ ዓለም ያለ ረፍት ሲተች በጸረ ሽብር ስራዎች ላይ አጋራቸው ስለነበር ብዙም አልጨከኑበትም። በአሁኑ መንግስት ይህ ሉዓላዊነት አለ ለማለት ግን አልደፍርም። And even then, of course, the West had considerable influence. I mean, Meles himself. So the peasant revolution will. ስለዚህ ይህ ሁሉ የገበሬ አብዮት በድጋሚ ኢትዮጵያ ውስጥ እንዲቀሰቀስ ሊያደርግ ይችላል ማለት ነው። ኢትዮጵያ በጭራሽ ፖለቲካው አሁን ተለይቷል። Do you speak any local? የሚናገሩት የኢትዮጵያ ቋንቋ አለ ፕሮፌሰር? language? No, I'm a complete idiot, man. በፍጹም አእምሮዬ በፖለቲካና የፖለቲካ ጥናቶች ላይ ጊዜ የሚያጠፋ ነው።
ለቋንቋ የሚሆን ቦታ አጣሁ። ታንክ ዩ ቬሪ ማች ፕሮፌሰር። ለነበረኝ ቆይታ ምስጋና የላቀ ነው ፕሮፌሰር። እኔም አመሰግናለሁ። ተመልካቾች የዛሬው ኢትዮ ፎረም ይህንን ይመስል ነበር። በአጠቃላይ ኢትዮ ፎረምም ይህን ይመስል ነበር። ከነሐሴ 2011 ጀምሮ ላለፉት 10 ወራት አካባቢ ድረስ የኢትዮ ፎረም ፕሮግራም በትግራይ ቴሌቪዥን ላይ ሲተላለፍ መቆየቱ ይታወቃል። ዛሬ የመጨረሻ ፕሮግራማችንን የፕሮፌሰር ጆን ያንግን አድርጌያለሁ። ባለፉት 10 ወራት በርካታ የፖለቲካና የኢኮኖሚ ሳይንቲስቶች፣ ፖለቲከኞች፣ የተለያዩ ጋዜጠኞች እንግዳ ሆነው የተለያዩ ሀሳቦችን እንደዚሁ ሲያቀርቡበት የነበረ ፕሮግራም ነው። ከዚህ በኋላ ግን ይህ ፕሮግራም ለተወሰነ ጊዜ አይኖርም ወይም ይቆማል። ይህንን ፕሮግራም የማቆመው በራሴ ውሳኔ ወይም ደግሞ በትግራይ ቴሌቪዥን አለመተባበር አይደለም። በሌላ ጊዜ ወደፊት ግልጽ ላደርገው በሚችል ምክንያት ይህንን ፕሮግራም ለጊዜው ለማቆም ተገድጃለሁ። ትግራይ ቴሌቪዥን በነፃ የአየር ሰዓት ሰጥቶ በፍጹም ነፃነት እንድሰራ ሲያግዘኝ ቆይቷል። የትግራይ ቴሌቪዥን አመራሮች፣ ጋዜጠኞች፣ የተለያዩ ሰራተኞች ከፍተኛ እገዛ ሲያደርጉልኝ ነበረ። በየሳምንቱ ሰኞን እንድናፍቅ ከሚያደርጉኝ አጋጣሚዎችም አንዱ የትግራይ ቴሌቪዥን ባልደረቦች በጠቅላላ እገዛቸው በጣም ድንቅ ስለነበረም ጭምር ነውና ይህንን በጣም ነው የማመሰግነው። ትብብራችሁንና ቀናነታችሁን የትግራይ ቴሌቪዥን ባልደረቦች በአጠቃላይ መቼም ማረሳውን በጣም አመሰግናለሁ። ተመልካቾች ስራዬን ወዳችሁ እንደዚሁ አስተያየታችሁን ስትሰጡኝ፣ ስታበረታቱኝ፣ ስትተቹኝ ነበረ። በጣም ነው የማመሰግነው። ለዚህም የበለጠ እንድናነብ እንድንሰራ የሚያደርግ ድጋፍ ነበረ። ስለዚህ በጣም ነው የማመሰግነው። በፕሮግራሜ ላይ እንግዳ ሆነው በተለያየ ወቅት እንግዳ ሆነው ቀርበው ከኔ ጋር ጥያቄና መልሱ ላይ የተስተናገዱ ሀሳቦችን እንደዚሁ የተለዋወጥን በርካታ እንግዶችን በጣም አመሰግናለሁ። ይህን ፕሮግራም ሳቆመው ደስ እያለኝ እንደማይሆን ይታወቃል። በራሴ በበኩሌ ደስ ብሎኝ አይደለም። ማንም ሰው የሚወደውን ስራውን ሲያቆም ወይም የሚወደውን ነገር ሲተው ደስ ሊለው አይችልም። ለማንኛውም ግን የሚያልፍ ዝናብ የሚያልፍ ካፊያ እንዳይመታን ለጊዜው ይህን ፕሮግራም አቆመዋለሁ። በሌላ ጊዜ ግን በዚሁ ቴሌቪዥን ላይ ይህንን ፕሮግራም ይዤ መምጣት አይቀርም። እንግዲህ ይህንን ፕሮግራም በድጋሚ ይዤ የምመጣበትን ቀን ተስፋ በማድረግ በአጠቃላይ ኢትዮ ፎረም ይህንን ይመስል እንደነበረ በመግለጽ የዛሬውን ዝግጅቴንም በአጠቃላይ ኢትዮ ፎረም 10 ወራት ቆይታውንም በዚሁ ደመድማለሁ። ስለነበረን ቆይታ በአጠቃላይ በጣም አመሰግናለሁ። መልካም ጊዜ